اسلوب مالتهم مالت اندون متاكو يمسلنيا اسلوب سيبالان كاتتانيا مسمز لاي سنايو ي فيرتيكال افيليبلو ريت اوف تشينج نو اب تو 2 اكس ويم دمو هوريزونتال افيليبلو هوريزونتال نو تا اقدام يا ريب سيون هوريزون فيرتيكال من لو دمو كاتتانيا ويم دمو واي اكسس نو ان كازي سلوب له ولس نطبوش كفلكن ببوتا ولس نطبوشن نوصدالن ስለዚህ ከዚህ ነጥብ እስከዚህ ነጥብ change in x ስንት ይሆናል የሚሆን ነው ይስተላል change in x ማለትም የx ልዩነት ማለት x ምን ያህል ሂዷል የሚለውን እናያለን ከዛም በኋላ ደግሞ የyን ደግሞ change in yንም ደግሞ እንወስዳለን ማለት ነው y ከየት እስከ የት ሂዷል ማለት ነው ወይም የy ልዩነት የምንለው change in y ነው እዚህ ጋር change in y ሲሆን change in y እንለዋለን አሁን slope ማለት የዚህ slope change in y over change in x ይሆናል ማለት ነው። አሁን slope is equal to change in y over change in x ይሆናል ማለት ነው። rate of change of ቋሚ ቨርቲካሉ ያለው change እና አግዳሚ ቨርቲካሉ ያለው change ማለት ነው variable። ስለዚህ አሁን የትም ይደትም ከሁለቱም ከየትኛውም ቦታ ብትወስዱ መልሱ አንድ አይነት ነው የሚሆነው ምክንያቱም ሬት ኦፍ ቼንጁ ኮንስታንት ነው እዚህ ቀጥተኛ መስመር ስለሆነ ስሎፑ ሬት ኦፍ ቼንጁ ቀጥተኛ ነው ይሄ ነው አሁን ይሄን ስሎፕ እኩል የሚያደርገው በቃ ቀጥተኛ መስመር ስለሆነ ኮንስታንት ነው የሚሆነው ሬቱ ከየትም ብትወስዱት ከየትም ሁለት ነጥቦችን ብትወስዱ ስሎፑ እኩል ነው የሚሆነው ማለት ነው አሁን አሁን ከርቭን እናያለን ከርቭን በመ የከርቭ አሁን ስሎፑ ከርቭ ቢሆን ምን እናደርጋለን የሚለውን ነገር ነው ከርቭን ስናየው ሁለት ነጥቦች እንወስድ እዚህ ጋርና እዚህ ጋር እንወስድ አሁን እነዚህ ሁለት ነጥብ ሴካንታቸውን እንወስድ ሴካንታቸውን ስንወስድ ሴካንት ማለት ሁለት ኮዝዶችን የሚነካ ወይም ደግሞ ሁለት ፖይንቶችን በሰከንድ ውስጥ የሚነካ ሲሆን እዚህ ጋርም ሌላ ሴካንት እንወስድ ሁለት ነጥቦች ላይ አሁን ኢንን ሴካንድ ከወሰድን በኋላ እንን ሁለቱን ሴካንድ በመናይባቸው ጊዜ ልዩነት አላቸው ወይም ደግሞ ስሎፑ ከሴካንዱ ጋር ያለው ክፍተት ወይም ደግሞ ርቀት ዲፈረንት አለው ስለዚህ አሁን ኢንን ምንድነው ማድረግ ያለብን ማለት ነው አንድ ፖይንት ላይ ነው በቃ ስሎፑን ማግኘት የምችለው x when x is equals to አንድ ፖይንት ላይ ለምሳሌ x-ን x1 ብለን እንያዘው x ዋላይ አሁን slope of x1 ስንት ይሆናል የሚለውን ነው መመለስ የምንችለው አሁን እዚህ ጋር ለመመለስ ደግሞ ታንጀንት ላይን እንወስዳለን ታንጀንትም ላይን ማለት አንድ ስትሬት ላይን የሰርክልን አንድ ፖይንት ወይም የከርቭን አንድ ፖይንት ሲነካኩ አንድ ፖይንት ላይ ኤግዛክትሊ 1 ፖይንት ላይ ኮንታክት ሲኖር ማለት ነው አሁን ታንጀንት ላይኑን ከሰራን በኋላ እዚህ ጋር ይሄ እንደ ስሎፕ እንወስደዋለን ማለት ነው ቻንጀንት ላይ ነው ግን ኤግዛክትሊ x1 ላይ ነው መሆን ያለበት ምክንያቱም x is equal to x1 ላይ ነው እንጂ ይሄ ታንጀንት ላይ ሌላ ቦታ ላይ ሊሰራችም ለምሳሌ ሌላ ፖይንትን x2 ብለን ብንወስድ x is equal to x2 ላይ ይሄ ታንጀንት ላይ እና ያለው ታንጀንት ላይ እና x1 ላይ ያለው ታንጀንት ላይ አንድ አይነት ስላልሆነ ይሄ ታንጀንት ላይ ነው የሚሆነው when x is equal to x1 ላይ ብቻ ነው x-ን እንደ ጊዜ ብንወስዳትና y-ን ደግሞ እንደ ዲስታንስ ብንወስደው at exactly x1 ላይ ስንት ዲስታንስ ይላል የሚለውን ነው a slope የሚወስድልን የዚህ slope የሚመልስልን at exactly what time የሚለውን ነው ስለዚህ አሁን derivative የምንለው ይሄ tangent line ነው ማለት ነው ይሄ tangent line derivative በመባል ይታወቃል ወይም ደግሞ differentials calculation ለመስራት ይጠቅመናል አሁን derivative እንዴት እናገኛለን derivative ለማግኘት differential calculus እንጠቀማለን ማለትም derivative is equals to dy over dx ይሆናል ማለት ነው over dx አሁን ደስ የሚለው ነገር ከ change in y over change in x ጋር ይመሳሰላል change in y over change in x ከሚለው ጋር ይመሳሰላል ማለት ነው ስለዚህ አሁን የx1ን ፖይንት ለማግኘት dy over dx በመባል እናያለን አሁን ለምሳሌ እኔ የተለያዩ ነጥቦችን እንውሰድ አሁን የተለያዩ ነጥቦችን በመንወስድበት ጊዜ እኒ ነጥቦች ወደ x1 እየደረሱ በመጡ ጊዜ ወይም ደግሞ change in x2 ወደ x1 እየቀረቡ በሚመጡበት ጊዜ t
ቴንጀንት ላይ ነው የመንካት ወይም ደግሞ ኤክስ ዋን ጋር የመመሳሰል ባህሪ ያመጣሉ ማለት ነው። አሁን ስለዚህ በሌላ ቋንቋ ቼንጅ ኢንክስ ወደ 0 በሚጠብቀበት ጊዜ አኩሬት ይሆነ ወይም ደግሞ ስሎፕ ቴንጀንት ላይ ነው የሚሆን አኩሬሲው እየመጣ ይመጣል ማለት ነው። ስለዚህ ሊሚቴሽንን እንጠቀማለን ማለት ነው። አስ ኤክስ አፕሮች ቱ 0 እንላለን ማለት ነው። አሁን ዴሪቬቲቭን እንዴት ካልኩሌት እናደርጋለን የሚለውን ስናይ ዴሪቬቲቭ ማለት ለምሳሌ ይሄ ከርቭ ዋይ ኢዝ ኢኳል ቱ ኤፍ ኦፍ ኤክስ ቢሆን አሁን ለምሳሌ ዋይ ኢዝ ኢኳል ቱ ኤፍ ኦፍ ኤክስ ከሆነ ዴሪቬቲቭ ኤፍ ኦፍ ፕራይም ኤክስ በመባል ይታወቃል። ዴሪቬቲቭ ዲዋይ ኦቨር ዲኤክስ ኦፍ ኤፍ ኦፍ ኤክስ ዋን ኤፍ ፕራይም ኤክስ ዋን በመባል ይታወቃል ማለት ነው። ስለዚህ የዚህ ዴሪቬቲቭ ነው የዋይ ኢዝ ኢኳል ቱ ኤፍ ኦፍ ኤክስ ዴሪቬቲቭ ኤፍ ኦፍ ፕራይም ኤክስ ዋን በመባል ይታወቃል ማለት ነው።